እንወቅ፣ እንጠንቀቅ፣ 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 እንጠንቀቅ። ራሳችንንም ርቀታችንንም እንጠብቅ። በአካል የምንራራቀው በመንፈስ ከመያቀራረበን ፍቅር የተነሳ እለት እለት እጃችንን በሳሙና ልባችንን በንስሐ እናጽዳ። እኛ ለጽናትና ለመጽናናት የተመረጠን ህዝቦች ነን። የእምነት እንጂ የፍርሃት መንፈስ አልተሰጠንም። የፍርሃት መንፈስ አልተሰጠንም። የምናምነውም የምናውቀውም ሁሉን የሚችለውን ታላቁን እግዚአብሔርን ስናውቅ እንጠነቀቃለን። ስናምን እንሻገራለን። ተመልሰን መተናል ተመልካቾቻችን። እንግዲህ እንደተለመደው ዛሬ ያው ሁለተኛው ሳምንታችንን ይዘናል። ካሎታ ማኔ ለብረት ቤተክርስቲያን ጋር የእንሻገራለን ፕሮግራም ይዘን ቀርበናል ማለት ነው። ያው ቃል ገብተንላችኋል፣ በየሳምንቱ አንዳንድ እንግዳ ይዘን ቀርበን ቤተክርስቲያኒቷ ውስጥ ያለውን እንቅስቃሴ አንዳንድ ነገሮች እንጠይቃለን ብለን ነበረ። ካስታወሳችሁ ባለፈው ነቢ ዘኔ ነበር ያቀረብነው። ዛሬ ደግሞ የቤተክርስቲያኒቷ ፓስተር መዝገቡ ጸምሩ ጋር እገኛለሁ ማለት ነው። ፓስተር ፍቃደኝነትን ስለሰጠን እናመሰግናለን። እናንተም ፍቃደኞቹ ናችሁ ያገለግላችሁን ስላለን እናመሰግናለን። አሜን። እሺ ተባረክ። እንደው እስኪ በቤተክርስቲያኒቷ ውስጥ ያለውን የአገልግሎት እንቅስቃሴ ምን ይመስላል? እንግዲህ በዚህ ከዚህ ከኮቪድ በኋላ ያለው የቤተክርስቲያን እንቅስቃሴ ከእንደገና ሪቫይዝድ የተደረገ ነው። ህዝባችንን ከመድረስ አኳያ እና ከማገልገል አኳያ ብዙ ነገሮችን ሪቫይዝድ አድርገናል። እንዴት ነው ማገልገል የምንችለው፣ እንዴት ነው መያዝ የምንችለው የሚለው ትልቅ ጥያቄ ስለነበር ማለት ነው። እና ያንን ወዲያው ነው አክሽን የወሰድ ነው። ስለዚህም የቤተክርስቲያኒቱ አባላት በሙሉ በእረኝነት አገልግሎት ውስጥ እንዲሆኑ አድርገናል። ሃሎት ላይፍ ግሩፕ ነው የምንለው እሱን። በሃሎት ላይፍ ግሩፕ ውስጥ ሁሉም ሜምበር አለ ማለት ነው። ስለዚህ እነዚህን ደግሞ የሃሎት ላይፍ ግሩፕን የሚያስተባብሩ እረኞች አሉን። እነዚህ እረኞች ደግሞ በሳምንት አንድ ጊዜ ይገናኛሉ። ኦንላይን ነው እነሱ የሚገናኙት፣ በቴሌግራም ነው የሚገናኙት። መጽሐፍ ቅዱስን ያጠናሉ፣ ኢንክሬጅ ይደራረጋሉ። በሳምንቱ አንደኛው ቀን ላይ ደግሞ እርስ በርስ ሰላም ይባባላሉ፣ ቃል ሼር ይደራረጋሉ፣ በራሳቸው ኔትወርክ ማለት ነው። ስለዚህ እነዛው እረኞች ደግሞ በዚያው ባጠኑት መሰረት ደግሞ ወደ ህዝቡ ሄደው ለህዝቡ ደግሞ እሁድ ዕለት ማታ ላይ የባይብል ስተዲ ይኖራል ማለት ነው። እና ባይብል ስተዲ ብቻ ሳይሆን ሃሎት ላይፍ ግሩፕ አባሎቻችንም የምንጎበኝበት፣ የምንጠይቅበት፣ ጸሎት ለሚፈልጉ ሰዎች የምንጸልይበት፣ ሰላም የምንልበት፣ ችግሮቻቸውን አንደርስታንድ የምናደርግበት፣ መርዳት ያለብንን የምንረዳበትና የምናግዝበት ትልቅ ኔትወርክ ነውና እንግዲህ ህዝባችንን ከመድረስ አኳያ ከማገልገል አኳያ ይህንን እንደ አጥቢያ እንደ ቸርች እያደረግን እንገኛለን። ወዲያው መሰለኝ አይደለ እንቅስቃሴ ያደረጋችሁትን ልክ ይሄ የበሽታ ወረርሽኝ እንደገባ ወደ ቴሌግራም ግሩፕ እንደገባችሁ ሰምቻለሁ። አገልግሎቱንም በጥቂቱ ተካፍያለሁኝ ማለት ነውና የተለያየ አለው አይደል? ለህፃናትም አለው እንደዛ ነገር መሰለኝ አይደል ፓስተር? እስኪ እሱን በሰፊ እንግዲህ ሰፊ ፕሮግራሞች ነው የቴሌግራም ፕሮግራማችን። ትልቁ ፕሮግራማችን ከሰኞ እስከ ሰኞ ያለው ደግሞ ትልቁ ግሩፓችን ከ10,000 በላይ ሜምበርስ አሉ፣ ኦንላይን ሜምበርስ አሉን ማለት ነው። እና እነዚህን ደግሞ የምናገለግልበት ከሰኞ እስከ አርብ ትምህርቶች የምንሰጥበት፣ በተለይ ደግሞ ማክሰኞ ስፔሻል ሰላም የምንባባልበት ነው። ትምህርት የለም፣ ምንም የለም። ሁሉም ሰው ከመላው ዓለም ሰላም የሚባባልበት ነው። እና ይሄ ቴሌግራም ቻናል ኢትዮጵያ ውስጥ ብቻ ሳይሆን በሌላ ሀገር የሌላ ሀገር የለም። አሜሪካ አለ፣ ካናዳ አለ፣ አረብ ሀገሮች በሙሉ አሉ፣ አፍሪካ ውስጥ አለ፣ ኤዥያ ውስጥ አለ። እና የሌሉ ሀገሮች የሉም እዛ ውስጥ ስንገናኝ ያንን ስለምናይ ማለት ነው። እና ለብዙዎች ኢንካሬጅመንት የሆነ ለብዙዎች መነሳት የሆነ ብዙዎች ዲፕረስድ ሆነን ነበር፣ ቸርችም አይሄዱም ነበር። እና ይሄ በተለይ 10,000 ሜምበርስ ከዛ በላይ ያሉበት ግሩፓችን ሃሎት ፋሚሊ ነው የምንለው። ያ ሃሎት ፋሚሊ እጅግ ሰፊ የሆነ አገልግሎት እና ተከታታይ ትምህርቶች የምንሰጥበት፣ እሱ ብቻ ሳይሆን በዚህ በትልቁ ግሩፓችን ላይ በየማለዳው ጸሎት አለ ከእሁድ ውጪ ማለት ነው። እሁድ የአምልኮ ፕሮግራም ስላለን ደግሞ በዛው በቴሌግራም ቻናል እሁድ ውጪ ያሉት ቀናቶች ደግሞ ጸሎት የምናደርግበት ነው። ከሌሊቱ 11 ሰዓት ጀምረን ነው ጸሎት የምናደርገው እና ለአንድ ሰዓት ተኩል ያህል የሚቆይ ማለት ነው እና እስከ 12 ከ20 እስከ 12 ተኩል ድረስ የሚዘልቅ ነው እና በዛ ውስጥ ጸሎት የሚሰሙበት ሳይሆን ጊዜ እየሰጠናቸው እነሱም ህዝቡ የሚጸልይበት ርዕስ እንሰጣቸዋለን።
በዛ ርስ ላይ ይጸልያሉ። አብዛኛውን ጧት ምን ጸልይበት ርስ ማታ የተማርነው ነው። ስለዚህ ዳይጀስት ስናረግ ያደርነውን ነገር ከእንደገና ደግሞ ጧት በጸሎት በደንብ እናዋሃደዋለን ማለት ነውና በጓናነት በዚህ ግሩፕ ላይ ስለ ጸሎቱን በሚመለከት ለሀገር ደግሞ ምን ጸልይበትም በየቀኑ ስለ ሀገራችን እንጸልያለን። ስለ ኮቪድ-19 እግዚአብሔር ጣልቃ እንዲገባ እንጸልያለን። አገራዊ እሾች ባሉበት ለምሳሌ ሰሞኑን በነበረው ጉዳይ ሁሉ ለኛ የጸሎት ርዕስ ነው። ወደ እግዚአብሔር ወደ አምላካችን ዘን እንቀርባለንና በዚህ በሃሎት ፋሚሊ ደግሞ ይሄንን አይነት አገልግሎት እንሰጣለን። ሌላው ግሩፕ የልጆች ግሩፕ ነው። ልጆቻችን ግሩፕ አላቸው። ሁሉም በሃሎት ቸርች ውስጥ ያለ ፋሚሊ ልጆቻቸው የራሳቸው ቻናል አላቸው። በዛ ቻናል ውስጥ ሰኞ አሳይመንት እንሰጣለን፣ ትምርቶችን እንሰጣለን፣ ወረቀት ይላክላቸዋል ኦንላይን። ያንን ሰርተው ደግሞ እስከ ሮብ ድረስ ይመልሳሉ ማለት ነው። እና ልጆቹም መዝሙራቸውን ይልካሉ፣ ጥያቄ ይመልሳሉ፣ ስዕል ሰርተው አሳይመንት የተሰጣቸውን ሁሉ ሰርተው ከእንደገና እነሱም በወላጆቻቸው ስልክ አፕሎድ አድርገው ይልካሉ ማለት ነው። እና ልጆችንም የምናገልግልበት ጠንካራ አገልግሎት አለን። ኔትወርክ እንኳን በጠፋ ጊዜ የልጆች አስተማሪዎች ስልክን በመጠቀም ደውለው ለ30 ደቂቃ ለ20 ደቂቃ ያህል ልጆችን ያዋራሉ። ያነበቡትን ይጠይቋቸዋል። ባለፈው ከሰጠናችሁ ጥቅሶች ምን ተማራችሁ ይላል። ስለዚህ ልጆችም በዚህ አገልግሎት ሚስ አላደረግንም ማለት ነው። እና የተለያዩ አገልግሎቶችን የምንሰጥበት ፕላትፎርም ናቸው፣ እዚህ የኦንላይኑ ፕላትፎርም ማለት ነው። የሚደንቅ ነው በጣም። ምክንያቱም በዚህ ሰዓት ላይ እንግዲህ የበሽታው ችግር ያመጣው ከፍተኛ ነገር ነው። ያው ህዝብ ምእመናን ከአገልጋዮች ጋር የለየበት አንዱ ትልቁ መንገድ ነው። እንደው ይህንን ላልተጠቀሙ አብያተ ክርስቲያናት እስኪ ምን የምትለው ነገር አለ? እኔ አሁንም ቢሆን አልረፈደም። ትክክለኛ ውሳኔ የትኛውም ሰዓት ላይ ሲወሰን ትክክል ነው እና ሌት ሆነናል ወይንም አልጀመርነውም ማለት መቻል የለባቸውም። ከኛ ኤክስፒሪየንስ መውሰድ ይችላሉ። እኛ ያጣነው አባል የለም ማለት የማናውቀው አባል የለም፣ የማናዋራው አባል የለም። ቻሌንጅ ቢኖርበት እሱን የማናውቀው አባል የለም። ይሄን የምናደርገው አንደኛ እረኞቻችን በጣም ስትሮንግ የሆነ ፎሎ አፕ ያደርጋሉ። ስልክ ይደውላሉ፣ ከኦንላይኑም ውጪ ማለት ነው። እና ደውለው ደህና ነህ ወይ፣ እንዴት ነህ፣ ህይወት እንዴት ነው፣ ቤተሰብ እንዴት ነው፣ ኤቭሪ ስታተስ እናውቃለን። አባሎቻችን ምን ላይ እንዳሉ እናውቃለን ማለት ነው። እና እነዚህን ነገሮች አሁንም የቤተ ክርስቲያን እረኞቻቸውን በማሰልጠን በማዘጋጀት ኦሪንቴሽን በመስጠት ህዝባቸውን ማግኘት ይችላሉ። ስለዚህ እኛ ህዝባችን ከኛ ጋር እንደሆነ በተደጋጋሚ አይተናል። ለምሳሌ ባለፈው አንድ ዲፓርትመንት አለን። ይሄ ዲፓርትመንት የሊሚትለስ ላቭ ይባላል እና ወሰን የሌለው ፍቅር ነው። እና ይሄ ብዙ ጊዜ እነዚህ በጎ ስራዎችን የምንሰራበት ዲፓርትመንት ነው። እና ደም ለመስጠት በቴሌግራም ቻናላችን ላይ አናውንስ አደረግን። ከ150 ሰው በላይ ነው ሬጅስተር ያደረገው። ስለዚህ ምንድነው የሚከታተለን ሪስፖንድ የሚያደርግ ህዝብ አለ። እሱ ብቻ አይደለም፣ ባለፈው በዚህ በኮቪድ-19 ምክንያት ብዙ ሰዎች ተቸግረዋል። እኛ አካባቢ ያሉ ኮሚኒቲዎቻችን ተቸግረው ነበርና ለህዝባችን ያቀረብነው ጥሪ እኔ ልናገረው ከምችለው በላይ ነው ህዝቡ የመለሰው። ማለት በገንዘባቸው ትችያለሽ፣ በአቅማቸው፣ በሁሉ በጸሎታቸው ሁሉ ኢንቮልቭ አድርገው ብዙ ሰዎችን መድረስ ይችላል። አዲስ አበባ ብቻ ሳይሆን ከአዲስ አበባም ውጭ ያሉ አገልጋዮችን የተጎዱ ሰዎችን መርዳት ማገዝ የቻልንበትን ፕላትፎርም ሰጥቶናል። እንግዲህ ቸርቾችን ምለው ይሄንን ነው። እነሱም ይህንን አገልግሎት እንዲጀምሩ ኢንካሬጅ ማድረገው ይሄንን ነው እና የትኛውም ሰዓት ላይ የሚጀመር አገልግሎት ትክክለኛ አገልግሎት ነው ብዬ ስለማምን ማለት ነው። እና ይህን እንዲያደርጉ ኢንካሬጅ አደርጋለሁ። መልካም ፓስተር፣ ጌታ ይባርካችሁ። አሁን የጠቃቀስካቸውን አገልግሎትም እኛ በጥቂቱም ቢሆን አይተናል ማለት ነው። እና እኛ ምስክር ነን ተመልካቾቻችን። ከዚህ ውስጥ እንግዲህ የሚጠቅመውን ነገር ይዛችሁ በየቸርቻችሁ ማገልገል ይኖርባችኋል ማለት ነው። ያለ ምክንያት ልናገለግል ልንዘረጋ ስለሚገባ በቀጣይ አሁንም ከዚሁ ከበሽታ ወረርሽኝ ምክንያት ጋር የተያያዘ ጥያቄ ልጠይቅህ ነው። እንግዲህ የምንሰማቸው ጥሩ ያልሆኑ ድምጾች አሉ በሀገራችን ላይ ማለት ነው። ከዚሁ ከበሽታም ጋር ተያይዞ የሚሆን ከፖለቲካው ጋር ተያይዞ መልካም ያልሆነ ድምጾች እንሰማለን። እንደው እስኪ ክርስቲያኑ እንደ ክርስቲያን ምን ማድረግ አለበት ትላለህ? እኔ ክርስቲያን እንደ ክርስቲያን ማድረግ አለበት ብዬ የማስበው አንደኛ ክርስቲያኖች መጸለይ መቻል አለባቸው።
አገራዊ ሁኔታውን መረዳት ምንድን ያለው በዙሪያችን ያለውን እሱም ብቻ ሳይሆን ደግሞ ህዝቦቻቸውን በእነሱ ስራ ያለውን ህዝብ ማንቃት ያስፈልጋል። የቤተ ክርስቲያን ትልቁ ኃላፊነቷ በእነዚህ አይነት ግዚያቶች ውስጥ መጸለይ፣ ህዝቡን ለጸሎት ማነሳሳት፣ ወደዛ እንዲሄዱ ማድረግና ቤተ ክርስቲያን ይህንን ብታደርግ በእነዚህ አይነት ችግሮች ውስጥ አልፎ የመሄድን ህዝቦቿም ያንን ተሻግረው መሄድ የሚችሉበትን አቅም ትፈጥራለች ብለን እናስባለን። ልክ ነው። እንደው ይሄ መከፋፈሉ ዘረኝነቱ በእኛ ቤት ውስጥም ይሰማል፣ በቤተ ክርስቲያን ውስጥም የሚሰማ ጉዳይ ሆኗል፣ በክርስቲያኖች ውስጥም የሚሰማ ነገር ሆኗል እና ይህንን ነገር ምን አመጣው ትላለ? መፍትሄውስ ምንድን ነው? እንግዲህ ምክንያቶቹ ብዙ ሊሆኑ ይችላሉ። አንዳንዶቹ አለማወቅም ሊሆን ይችላል። አንዳንድ ጊዜ ደግሞ መታለልም ሊሆን ይችላል። አንዳንድ ጊዜ እግዚአብሔርን ቃል የሚያውቁ ሰዎች እንኳን እግዚአብሔርን ቃል ሲያገለግሉ የነበሩ ሰዎች እንኳን በጣም ሌላ ኤክስትሪም ውስጥ ገብተው የኔ ወደሚሉት ነገር ሲመጡ፣ ወደ ዘረኝነት ሲመጡ እንመለከታለን። ሁሉ ሰው ብሔሩን መውደድ አለበት ማለት የወጣበትን ቤተሰብ የወጣበትን ብሔር መውደድ መቻል አለበት። ያ ግን ሌላውን እንዲጠላ ማድረግ የለበትም እና እንደ ክርስቲያኖች ክርስቶስ ኢየሱስ ሁለት የነበሩትን አንድ ያደረገ፣ ሰላምን የሰጠ፣ ርቀው የነበሩትን ያስተራረቀ፣ ርቀው ለነበሩትም ሰላም፣ ቀርበውም ለነበሩትን ሰላምን የሰበከ ወንጌላችን የሰላም ወንጌል ነው እና ክርስቲያኖችም ፒስ ሜከርስ መሆን መቻል አለባቸው። ሰላምን የሚሰብኩ የሚያስታርቁ እና ጌታ እግዚአብሔር በክርስቶስ ኢየሱስ በመስቀል ላይ የሰራውን አንድ የማድረግን ስራ ክርስቲያኖችን፣ አሕዛብን እነዚህን ሁሉ አንድ የማድረግን ስራ እነዚህ ክርስቲያኖች የሚያምኑ ሰዎች ያንን ፕሮሞት ማድረግ መቻል አለባቸው። በክርስቶስ መስቀል የተሰራው ይሄ ነውና በራእይ መጽሐፍ ላይ የምናየው ይህንን ነው። ከነገድ ከቋንቋ ከህዝብ ሁሉ ዋጅተህ ለአባት መንግስት ካህናት አድርጋቸዋል ይላል እና ከነገድ ከቋንቋ ዋጅቶ ከልዩ ልዩ ዘር ዋጅቶን ለእርሱ ክብር ያመጣን ሰዎች ነንና በዚህ አስቸጋሪ ጊዜ ውስጥ ክርስቲያኖች ብርሃን መሆን መቻል አለባቸው። ሰላምን ማሳየት መቻል አለባቸው። ሞዴል መሆን መቻል አለባቸው። በመውደድ በማቀፍ መልካምን ነገር በማድረግ ይህንን ማድረግ አለባቸው ብዬ እናስባለሁ። ተባረክ ፓስተር። ተመልካቾቻችን እንግዲህ ከፓስተር መዝገቡ ጋር ያደረግኩትን ቆይታ እዚህ ላይ ያበቃለሁ። ወደ ቀጣዩ እንሻገራለን። ከአፍታ ቆይታ በኋላ እንመለሳለን። ኢቫንጀሊካል ቲቪ በጣቢያው የውስጥ አቅምና በተባባሪ አዘጋጆች በሚያቀርባቸው ተወዳጅ አስተማሪና መረጃ ሰጪ ፕሮግራሞችን ወደ እናንተ ውድ ተመልካቾች ሲያደርስ ቆይቷል። አሁንም በልዩና በተጠናከረ ሁኔታ ተወዳጅና ተመራጭ ፕሮግራሞችን ይዞ ወደ እናንተ ለመድረስና ወንጌል ለዓለም ሁሉ የሚለው ተልእኮውን ለማሳካት ጥረቱን ቀጥሏል። ለመንፈሳዊ መጽናናትና ህብረት ሀገራዊ እድገትና ማህበራዊ ብልጽግና ኢቫ ቲቪን ይከታተሉ። በዩቲዩብ ቻናላችን ኢቫንጀሊካል ቲቪ በማለት ገብታችሁ ፕሮግራሞቻችንን በመከታተልና ሰብስክራይብ፣ ላይክ፣ ሼር በማድረግ የኢቫንጀሊካል ቲቪ ቤተሰብ ይሁኑ። ስብከቶች፣ ትምህርቶችና ምስክርነቶች፣ ዜና፣ ቃለ ምልልስ፣ ዶክመንተሪ፣ ቶክ ሾው፣ ፓናል ውይይት፣ ወቅታዊና ጠቃሚ መረጃዎች በበሳል አዘጋጆችና ለዛ ባለው አቀራረብ ኢቫ ቲቪ ይደግፉ። ተወዳጅ ተመራጭና የመንፈሶ ድምጽ በሆኑ ፕሮግራሞቻችን ላይ ምርትና አገልግሎቶን በልዩ ቅናሽ ያስተዋውቁ። ኢቫንጀሊካል ቲቪን ይደግፉ። ኢቫንጀሊካል ቲቪን መደገፍ ታላቁ የወንጌል አገልግሎት እንዲሳካ ማገልገል ነው። ኢቫንጀሊካል ቲቪ ወንጌል ለዓለም ሁሉ። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በመሠረቱ ላይ እንደግ። ከሐምሌ 26 እስከ ጳጉሜ 5 ድረስ
ለ40 ቀናት የሚቆይ ልዩ የጾምና የጸሎት ጊዜ በመሰረቱ ላይ ታንጸናል። በርሱ እየተያዝን በአንድነት እያደግን ነው። ኑ የአንድነታችን ጽኑ መሰረት ወደ ሆነው ክርስቶስ ኢየሱስ እንመለስ። በእነዚህ 40 ቀናት እንጸልያለን፣ እንማራለን። እንዲሁም በስብከት በውይይት በተለያዩ ፕሮግራሞች ራሳችንን እንፈትሻለን፣ እናንጻለን። በመሰረቱ ላይ እንደግ። ለ40 ቀናት የሚቆይ የጾምና የጸሎት ጊዜ እንደ በግ ወደ መታረድ ተነዳ፣ የበግ ጠቦቶችም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልድንስ ማን ይናገራል ይላል። ኢየሱስ ለዘላለም ጌታ ነው። በሱ ውርደት በውርደቱ ፍርዱ ተወገደ፣ በውርደቱ ጥሉ ተወገደ፣ በውርደቱ ኃጢአት ተወገደ፣ በውርደቱ ለሕዝብ ከፍታ መጣ። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። በውርደቱ ፍርዱ፣ ጥሉ፣ ግድግዳው ተወገደ። እስቲ ለእግዚአብሔር ክብር አምጡ። ሃሌሉያ ሃሌሉያ። ለአዲስ ሰዎች ጥሪ ያደርጋለሁ። ምናልባት ይህንን የቴሌቪዥን ፕሮግራም እየተካፈላችሁ ያላችሁ በየት በዚያ አጋጣሚ በሆነ አጋጣሚ ምናልባት ይህን ቻናል እያያችሁ ያላችሁ ሰዎች ብትኖሩ፣ ጌታ ኢየሱስ ክርስቶስ የሞተው ስለ ሁሉ ኃጢአት ነው። እሱ ስለ ሁሉ ኃጢአት ዝቅ አለ። ስለ ሁሉ ኃጢአት ከሰማይ ወረደ፣ በመስቀል ላይ ሞተ፣ ተቸነከረ፣ ደም ከጎኑ ፈሰሰ። ይሄ ሁሉ ስለ ሰው ልጆች ነው። ስለ ሰው ልጆች ኃጢአት ነው። ስለ እናንተ ነው። ይህንን ፍቅር ዛሬ ወደ ልባችሁ ብታስገቡ እርሱ የዘላለም ሕይወትና ረፍትን ይሰጣችኋል። የእግዚአብሔር ልጅ ኢየሱስ ክርስቶስ ከቅድስት ድንግል ማርያም የተወለደው የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ አንተ ኃጢአት በመስቀል ላይ ሆነ። እሱን በማመን ሰው የዘላለም ሕይወት ያገኛል። ምናልባት ይህን እየሰማችሁ በውስጣችሁ ባዶነት የሚሰማችሁ ሰዎች ካላችሁ፣ ወደ ቤተ ክርስቲያን ሄዳችሁ የማታውቁ ሰዎች ካላችሁ፣ ምናልባት መጽሐፍ ቅዱስም አንብባችሁ የማታውቁ ሰዎች ካላችሁ፣ ምናልባት ደግሞ የክርስትና ሕይወት ጀምራችሁ አቁማችሁ ያላችሁ ሰዎች እንኳን ካላችሁ፣ ዛሬ ይህን ጸሎት ከኔ ጋር አብራችሁ ጸልዩ። ጌታ ኢየሱስ ሆይ ስለምትወደኝ አመሰግንሃለሁ። ባንተ ሞት ፍርድ ስለተወገደ፣ ባንተ ሞት ግድግዳና ጥል ስለተወገደ ጌታ እግዚአብሔር ሆይ አመሰግንሃለሁ። ጌታ ሆይ ዛሬ ወደ ልቤ እንድትገባ ፈቅድልሃለሁ። ሕይወቴን እንድትለውጠው ፈቅድልሃለሁ። ባዶነቴን እንድትሞላው ፈቅድልሃለሁ። አንተ ለእኔ እንደ ሞትክ አምናለሁ። ጌታ ሆይ ኃጢአቴን ይቅርበል፣ በደሌን ይቅርበል፣ አዲስ ሰው አድርገኝ። ጌታ ሆይ እጠበኝ፣ ጌታ ሆይ ቀድሰኝ፣ አንተን የማስደስት ሰው አድርገኝ። ይህንን በልጅህ በኢየሱስ ክርስቶስ ስም እጸልያለሁ፣ አሜን። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። በእውነት ይህንን ፍቅር በመካከላችን ያፈሰሰ እግዚአብሔር ስሙ ለዘላለም የተባረከ ይሁን። በዚህ ፍቅር የዳንን ዛሬ እስቲ ለእግዚአብሔር ክብር እናምጣ፣ መልሰን እናጨብጭብ። ሃሌሉያ። በዚህ በፈሰሰው ፍቅር የተነካን፣ ሞታችን የተወሰደልን፣ ቀንበር ከላያችን የተነሳ አዲስ ሰዎች የሆንን በሱ ደም፣ በሱ ይቅርታ፣ በሱ ፍቅር ነውና ክብር ሁሉ በሰማያትና በምድር ለእርሱ ይሁን። እግዚአብሔር አምላክ ሆይ ስለዚህ ፍቅር እናመሰግንሃለን።
ስላፈሰስከው ስለዚህ ፍቅር እናመሰግናለን። እግዚአብሔር ሆይ እኛም አሕዛብ የነበርነውን ደግሞ ይህንን ሰላም ሰብከህ ጌታ ሆይ ወደ አንተ ስላመጣህን እናመሰግናለን። ከዚህ የተነሳ ስላገኘነው ሰላም፣ ከዚህ የተነሳ ስላገኘነው ረፍት እናመሰግናለን። እግዚአብሔር ሆይ መዳን ባንተ ዘንድ ሆኖልናልና ስምህ ለዘላለም የተባረከ ይሁን። አባት ሆይ ደግሞ በቃልህ እንደተናገርከን እንደገሰጽከን ደግሞ አንተ ያላቆምከውን እንዳናቆም እርዳን። እግዚአብሔር ሆይ በስህተት ባለማወቅ ያደረግናቸውን ሁሉ በጌታ በኢየሱስ ክርስቶስ ስም ምሕረትን አድርግልን፣ ምሕረትን አድርግልን። እግዚአብሔር የዘላለም አባት ሆይ በጌታ በኢየሱስ ክርስቶስ ስም ምድራችንን በዚህ ፍቅር እንድትጎበኝና እንድትባርክ እንጸልያለን። ኢትዮጵያ በዚህ ፍቅር የታሰበች ትሁን። ኤርትራ በዚህ ፍቅር የታሰበች ትሁን። እግዚአብሔር ሆይ አሁንም ይህ ፍቅርህ ደግሞ በልባችን ላይ ይፍሰስ። ጌታ ሆይ ስለ ሕያው ቃልህ እናመሰግናለን። ልጅህ ኢየሱስ አሁን ከነገርኳችሁ ቃል የተነሳ ንጹሐን ናችሁ እንዳለ ይሄ ቃል ንጽህናን በውስጣችን እንዲፈጥር በጌታ በኢየሱስ ክርስቶስ ስም ጸለይን። አባት ሆይ እናመሰግናለን። እግዚአብሔር ወንድና ሴት ልጆች በዚህ ማለዳ ባርካችኋለሁ። እጆቻችሁን አንሱና ይህን በረከት ተቀበሉ። ይሄ ፍቅር አሁንም ደጋግሞ በልባችሁ ይፍሰስ። ይሄ ፍቅር ደጋግሞ በልባችሁ ይፍሰስ። ጥል በጌታ በኢየሱስ ክርስቶስ ስም እግዚአብሔር የማይፈልጋቸው ማናቸውም ነገሮች ከሕይወታችሁ የተነሱ ይሆኑ። በመከራ ቀን እግዚአብሔር ይስማችሁ። የያዕቆብ አምላክ ስም ያቁማችሁ። ከመቅደሱ ረድኤትን ይላክላችሁ። እግዚአብሔር ጸሎታችሁን ይስማ። እግዚአብሔር ምስጋናችሁን ይቀበል። በመውጣትና በመግባት ብሩካን ሁኑ። እግዚአብሔር የእጆቻችሁን ሥራ ይባርክ። የምትጀምሩት ነገር ፍጻሜ ያግኝ። የምትነጉት ነገር ይለምልም። ጠላቶቻችሁ ይበተኑ። እንደዚህ ይላለው እግዚአብሔር ይነሳ፣ ጠላቶቻችሁ ይበተኑ። ሰም በእሳት እንደሚቀልጥ የቀለጡ ይሁኑ። በዚህ ማለዳ እንናገራለን፣ የኢትዮጵያ ጠላቶች፣ የሰላማችን ጠላቶች እንደ ሰም የቀለጡ ይሆኑ። ምክርን የመከሩ በአንድ መንገድ እንመጣለን ያሉ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በሰባት መንገድ የተበተኑ ይሆኑ። ሰላም ለምድራችን ይሁን። ሰላም ለሀገራችን ይሁን። ሰላም ለሰሜኑ ይሁን። ሰላም ለደቡቡ ይሁን። ሰላም ለምስራቁ ይሁን። ሰላም ለምዕራቡ ይሁን። የእግዚአብሔር ሰላም በእናንተና በቤታችሁ ላይ ይሁን። ሳምንታችሁ የተባረከ ይሁን። ቀናችሁ የተባረከ ይሁን። እግዚአብሔር በነገር ሁሉ ከእናንተ ጋር ይሁን። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል። በእረፍት ውሃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝ እነሱ ያጸናኑኛል። በፊቴ ገበታን አዘጋጀህልኝ። በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። በእግዚአብሔርም ቤት ለዘላለም እኖራለሁ። በእግዚአብሔርም ቤት ለዘላለም እኖራለሁ። እግዚአብሔር ይባርካችሁ። እግዚአብሔር በነገር ሁሉ ከእናንተ ጋር ይሁን። ስለነበረን ጊዜ ሁሉ እግዚአብሔር ይባረክ።